ብስምላህ አራየ ሰው ያለ የሰዎችን ተንኮል ባይኖችህ ያየ የበጎችን ስቃይ ጩኸት እየሰማ ወገንየት አለ አረ እንዴት አስቻለ አራየ ሰው ያለ አራየ ሰው ያለ በጎች ግጦሽ አተው ረኛው ደለበ የበጎች ሬሳ እየተቀለበ አንቺ የበግናት ሌላ ልጅ አትውለጅ ረኛሽ ሆነው ክፉ ነው የሰው ልጅ ስለበግ ስጠይቅ ምን አገባህ ካሉ ስለሰው ስጠይቅ ምን አገባህ ካሉ ስለምን ብጠይቅ መስማት ይችላሉ የበጎቹ ረኞች ሰዎቹ የታሉ አቤት የኛ ስራ አቤት የኛ ነገር አይ የበግ ነገር አይ የሰው ነገር ዝም ብለን ስንኖር ምንም ሳንጠረጥር ለአንድ ጊዜ እንኳን ሳናይ ወደ ኋላ ለካስ ረኛው ነው ራሱ ተኩላ አዳኙም ተኩላ አዳኙም ተኩላ ምን አገባኝ ያል ስንት ሰው ተበላ በጎች ግጦሽ አተው ረኛው ደለበ የበጎች ሬሳ እየተቀለበ አንቺ የበግናት ሌላ ልጅ አትውለጅ ረኛሽ ሆነው ክፉ ነው የሰው ልጅ የሰዎችን ተንኮል ባይኖችህ ያየ የበጎችን ስቃይ ጩኸት እየሰማ ወገንየት አለ አረ እንዴት አስቻለ አረ የሰው ያለ አረ የሰው ያለ አምሳያ ወገኑን ሊያጠቃው ሲነሳ ዝም አይልም ነበር እንኳን ሰው እንስሳ በጎች ግጦሽ አተው ረኛው ደለበ የበጎች ሬሳ እየተቀለበ አንቺ የበግናት ሌላ ልጅ አትውለጅ ረኛሽ ሆነው ክፉ ነው የሰው ልጅ የሰማዩ ጌታ በጎችህን እያቸው ካንተ ወዲያ ደራሽ መመኪያም የላቸው ቤታቸው ላይ የሉም ወናናው ቀያቸው ረኛ ያረከው ተኩላው ፈጃቸው ረኛ ያረከው ተኩላው ፈጃቸው